የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባቸው መረጃዎችን ዘንላችሁ ቀርበናል ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል በዚህ የመረጃ ክፍለ ጊዜ ከመቀለ ከወለጋና ከአዲስ አበባ መረጃዎችን የምትሰም ይሆናል የጥምቀት በዓል በሰላም እንዲከበር ቴክኖሎጂን በመጠቀም ጭምር አስፈላጊው ዝግጅት መደረጉን የፌዴራል ፖሊስ አስታውቋል የደህንነት ካሜራዎቹ ዘመኑ የደረሰበትን እጅግ ዘመናዊ ቴክኖሎጂ ስርዓትን የሚከተሉ መሆኑን ገልጿዋል የሽኔ ቡድን በታሪኩ ደርሶበት የማያውቅ ከባድ ድምሰሳ እየተፈጸመበት መሆኑ ተገልጿል መከላከያ ስራዊት አምሮዋል ሽኔን ልክ ለማስገባት ቆርጦ ተነስተዋል በመቶዎች የሚቆጠሩ የቡድኑ ታጣቂዎች መማረካቸውና እጅ መስጠታቸው ተገልጿል አየር በምራ ወለጋ በቡድኑ ቁልፍ ኢላማዎች ላይ ተሳኩ የአየር ድብደባዎችን ፈጽመዋል የዋታ ታጣቂዎችን ትጥቅ የማስፈታት ሂደቱ በመጠናቀቅ ላይ መሆኑ ተገልጿል የመንግስትና የህዋት የከባድ መሳሪያ ርክክብም ቀጥሏል ህዋት ከባድ የጦር መሳሪያዎችን ማስረከም ጀምሩ ስምነቱ ዘላቂነት ዋስትና ነው ተብሏል እነዚህንና ሌሎችን መረጃዎችን በዝርዝር የምትሰሙ ይሆናል መከላከያ ሰራዊት ድምፅ አጥፍቶ ሽኔ ድባቅ እየመታ ታሪክ እየሰራ ይገኛል በኦሮሚያ ክልል በወለጋና በሸዋ አካባቢ ከሽኔ ሽብር ቡድን ጋር የሚደረገው ውጊያ ተጠናክሮ ቀጥሏል የሀገር መከላከያ ሰራዊትና የክልሉ የጸታ በቡሉ ላይ በአየር ጠንካራ ጥቃት በመሰንዘር ላይ ይገኛሉ በተለይም ደግሞ በምራብ ወለጋ ቡድኑ ላይ በከባድ መሣሪያ የታገዝ ጥቃት ተሰንዝሮበት ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበታል የመረጃ ምንጮች እንዳስታወቁት በትናንትና ሁለት ብቻ ሁለት መቶ የቡድኑ ታጣቂዎች ተማርከዋል ከዚህም በተጨማሪም ቀላለማ ይባል ታጣቂውም መደምሰሱና ቁስለኛ መሆኑ ተነግሯዋል ባለፉት ቀናት በቡዱ ላይ በተወሰዱ ጠንካራ እርምጃዎች በሽኔ ተይዘው የነበሩ አካባቢው ጭምር ነጻ እንዲወጡ ተደርገዋል ለውራት በሽኒ ቁጥጥር ስለነበሩ ቦታዎች ሳይቀር በመከላከያና በክሉ ልዩ ኃይል ከፍተኛ ተጋድሎ እንዲለቀቁ ተደርገዋል ከአካባቢው ተፈናቅሎ የነበረ ህብረተሰቡ ወደ ቀየው በመመለስ ላይ እንደሚገኝ ተገልጿዋል በሽብርተን የተፈረጀው የሽኔታ ጣቂ ቡድን በኦሮሚያ እየፈጸመ ባለው ጥቃት ወራ ከ300 በላይ ሰው ተፈናቅሏል በፈጸማቸው ጅምላ ግድያዎችን በሺዎች የሚቆጠሩ ተገድለዋል ተብሏል የሽኔ ቡድን በኦሮሚያ ክልል ውስጥ የሚገኙ የአማራ ተወላጆች ላይ ያነጣጥረ ጥቃት እንደሚፈጽም ይታወቃል ይበንድ ትግራይን ለፌዴራል መንግስቱ የሚያስረክብበት ቀን ተቃርበዋል የጃጀው አመራር የትግራይ ህዝብ ተሰናብተዋል የመጨረሻ ስብሰባውን መቅለ ውስጥ እንደምትናው ለታድርጓል የህዋ ታጣቂዎች ትጥቅ የማስፈታት ሂደቱ በመጠናቀቅ ላይ መሆኑ ተገልጿል የመንግስትና ህዋት የከባድ መሳሪያ ርክክብም ቀጥሏል መንግስት የትግራይ ህዝብሰብዊ ድጋፍ እንዲያገኝና የመስረተ ልማት ተጠቃሚ እንዲሆን በመስራት ላይ ነውም ተብሏዋል መብራት ስልክና ባንክ በትግራይ ከተሞችና በገጠር አካባቢዎች አገልግሎት መስጠት ጀምረዋል ባልተዳረሰባቸው አካባቢዎችም በቀጣይ ቀናት አገልግሎት እንዲያገኙ ይደረጋል ተብሏል ከሰዓታት በፊት በወጣ መረጃ ከ 6 በላይ የህዋ ታጣቂ ትጥቅ እንዲፈታ ተደርጓልም። ትጥቅ ያስረከበው ታጣቂው በተዘጋጀለት ጊዜያዊ ማቆያ ውስጥም ይገኛል ተብሏል ህወት በጅ የነበሩትን ከባድ መሳሪያዎች ለፌዴራል መንግስት በማስረከብ ላይ መሆኑን ተገልጿል በሚቀጡ ጥቂት ቀናት ውስጥም ትጥቅ የማስፈታትና የመሳሪያ ርክክብ ርክክብለቱ ሙሉ በሙሉ ይጠናቀቃል ተብሎ ይጠበቃል የአፍሪካ ህብረት የድርድር አስፈጻሚና ተቆጣጣሪ ቡድን የትጥቅ ማስፈታትና የከባድ መሳሪያ ርክክቡ በስምነቱ መሰረት እየተፈጸመ ይገኛል ብለዋል በሌላ በኩል የህወሃት አመራር ምናልባትም የመጨረሻ ይሆናል የተባለውን ስብሰባውን በትናንትና እውለት በመቀለ ውስጥ ማድረጉ ተገልጿል የህወሃት አመራር በቀጣይ ጉዞ ላይ ውይይት አድርጓል ተብሏል አንዳንድ የመረጃ ምንጮች የህወሃት አመራር በፌዴራል መንግስት ስልጣን ሊሰጠው መሆኑን በመግለጽ ላይ ይገኛሉ ወአት የሽብርተኝነት ፍረጃው በቅርቡ እንደሚነሳለትም ተገልጿል በተመሳሳይ መረጃ ወአት ከባድ የጦር መሳሪያዎችን ማስረክብ መጀመሩ ለስላም ስምነቱ ዘላቂነት ዋስትና ነው ተብሏል ወአት የነበሩትን ከባድ የጦር መሳሪያዎች ለሀገር መከላከያ ስራዎች ማስረከቡ በፕሪቶሪያ ለተካሄደው የስላም ስምነት ዘላቂነት ዋስትና እንደሚሆን በአምቦ ዩኒቨርሲቲ የፖለቲካል ሳይንስ መምህር ተናግረዋል በአምቦ ዩኒቨርሲቲ የፖለቲካል ሳይንስ መምሩ አቶ ሰለሞን ተፈራ ለኢትዮጵያ ፕሬስ ድርጅት እንደገለጹት አሁን ላይ ህዋት በኢትዮጵያ ውስጥ አንድ መከላከያ ሰራዊት ብቻ መኖር እንዳለበት አምኖ የጦር መሳሪያዎቹን ለሀገር መከላከያ ሰራዊት ማስረከቡ ለሀገሪቱ ዘላቂ የሰላም ዋስትና ማረጋገጫ ነው ህወት ከባድ መሳሪያዎች ማስረክቡ ኢትዮጵያን ህገ መንግስታዊ ሉዓላዊነት ለማረጋገጥ ትልቅ እምርታ ነው ብለዋለም ኢትዮጵያ ውስጥ ሁለት የታጠቁ ኃይሎች መኖር እንደሌለባቸው ገልጸዋል ከባድ ጦር መሳሪያዎች የማስረክቡ ድርጊት ህወት የተደረገውን የእስላም ስምነት እንዳመነበት የሚያሳይ ነው ብለዋለም የጦር መሳሪያውን ሳያስረክብ የተደረገ የሰላም ድርድር ዘላቂ አይሆንም የሀገሪቱ ሰላምም ዘላቂ ዋስትና አይኖረውም ሲሉ አክለዋል ህዋት የጦር መሳሪያዎቹን ለሀገር መከላከያ ሰራዊት ማስረክቡ ለኢትዮጵያ መንግስት ብቻ ሳይሆን ለአጎራባች ሀገራትና ክሎች ጭምር ዘላቂ ሰላም እንዲፈጠር የሚያስችል በመሆኑ ለዘላቂ ሰላም ዋስትና ነው ብለዋል ስምነቱ ለአንዳንድ ምዕራባውያን የአፍሪካን ችግር በአፍሪካውያን መፍታት እንደሚቻል ማሳያ መሆኑንም ገልጸዋል እንዲሁም ኢትዮጵያ በራሷ ሀገር በቀል እውቀት ችግሮቿን መፍታትም እንደምትችል የምናረጋግጥበት ነው ሲሉ መምህሩ ተናግረዋል ህዋ ትጥቁን ለመከላከያ ሰራዊት ማስረክቡ ሀገሪቱ ሲደርሱባት ከነበሩት የኢኮኖሚ ዲፕሎማሲና ፖለቲካዊ ኪሳራዎች እንድታገግም ከማድረግም አንጻር ትልቅ ሚና ይኖረዋል ብለዋል ወደ ሌላ መረጃ ስናልፍ የጥምቀት ባል በሰላም እንዲከበር ቴክኖሎጂን በመጠቀም ጭምር አስፈላጊው ዝግጅት ተደርጓል ሲል ፌዴራል ፖሊስ አስታውቀዋል የጥምቀት በዓል በሰላም እንዲከበር ቴክኖሎጂን በመጠቀም ጭምር አስፈላጊው ዝግጅት መደረጉን የኢትዮጵያ ፌዴራል ፖሊስ አስታውቋል በኢትዮጵያ በድምቀት ከሚከበሩ ሃይማኖታዊ በዓላት መካከል የከትራና የጥምቀት በዓል ተጠቃሾች መሆናቸው ይታወቃል የጥምቀት በዓል በተባበሩት መንግስታት የትምህርት ሳይንስ እና ባህል ድርጅት ዩኔስኮ በማይዳስስ ቅርጽና የተመዘገበ ሲሆን በባሉ ላይ ከክርስትና እምነት ተከታዮች በተጨማሪ በርካታ የውጭ ሀገራት ቱሪስቶቹም ይታደማሉ ይህም በአሉ ከሃይማኖታዊ እሴቱ በአሻገር በርካታ ኢኮኖሚያዊና ማህበራዊ ፋይዳዎች እንዲኖሩት አድርጓል የሰላምና የአብሮነት መገለጫ የሆነው ይህ በዓል በሰላም እንዲከበር ፖሊስ አስፈላጊውን ዝግጅት ማድረጉንም የኢትዮጵያ ፌዴራል ፖሊስ አስታውቀዋል በኢትዮጵያ ፌዴራል ፖሊስ የቴክኖሎጂ ማስፋፊያ መምሪ ኃላፊ ኮማንደር ደምስ ይልማ የፌዴራል ፖሊስ ተንቀሳቃሽ ቋሚ የደህንነት ካሜራዎችን በመጠቀም ጭምር በአሉ በሰላም እንዲከበር ጥበቃ እያደረገ መሆኑን ገልጸዋል በተለይም ደግሞ በተንቀሳቃሽ የደህንነት ካሜራ አማካይነት ቦቱ በሚያልፍባቸው ጎዳናዎች ጥብቅ የደህንነት ክትትል እንደሚደረግ ጸዋል የደህንነት ካሜራዎቹ ዘመኑ የደረሰበትን እጅግ ዘመናዊ የቴክኖሎጂ ስርዓትን የሚከትሉ መሆናቸውንም ገልጸዋል እንደ ኮማንደር ደምስ ገለጻ የፌዴራል ፖሊስ ቴክኖሎጂን በመጠቀም ከሚያከናውነው ጥበቃ ባሻገር አባላቱን በአካል በማሰማራት በቂ ዝግጅት አድርጓዋል የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የአሁን መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃ በትሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን ኢትዮ ሚዲያ ቤት ሰብዩንም